ሰላም ጤና ይስጥልኝ እንደምን አላችሁ የአስረኛ ክፍል ባዮሎጂ እንደቀጠለ ነው ጋይስ ዩኒት 3 ባዮኬሚካል ሞለኪውል ላይ ነው የምንገኘው ዛሬም የዩኒቱን አምስተኛ ክፍል እናያለን ከዚህ ቀደም እንግዲህ በፓርት 4 የምታስታውሱ ከሆነ ስለ ሊፒድ አውርተን ነበር and today we'll discuss about protein alright protein ስለሚለው ኦርጋኒክ ሞለኪውል የምናየው የሚሆነው ማለት ነው ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ላይክ ሰብስክራይብ ማድረጋችሁን አትርሱ አሁንም አብራችሁ ቆዩ መልካም ቆይታ መልካም እንግዲህ የባለፈውን ክላስ ለማስታወስ ያክል ከዚህ ቀደም ስለ ካርቦሃይድሬት አይተናል ካርቦሃይድሬት ምን እንደሆነ ለኤነርጂ ሶርስነት እንደምንጠቀመው ታይፕስ ኦፍ ካርቦሃይድሬት ለምሳሌ ሞኖሳካሪያድ ዳይሳካሪያድ ፖሊሳካሪያድ የሚባሉ ነገሮች ምን እንደሆኑ ለማየት ችለን ነበር ኦኬ ሞኖመር ምንድነው ፖሊመር ምንድነው የሚሉ ነገሮችን ሊፒድ ላይ ስንመጣም ሊፒድ ምን ማለት ነው ኦኬ ፋቲ አሲድ እና ግላይሴሮል ምንድነው ስራቸው ፎስፎሊፒድስ ምን ማለት ነው የሚሉ ነገሮችን ለማየት ችለን ነበር ማለት ነው እና today we'll discuss about the proteins ምን ማለት ነው ገንቢ ማለት ነው ዴታችን ላይ ወይም ምግባችን ላይ የመገንባትን ስራ የሚሰራ የምግብ ይዘት ያለው ማለት ነው ፕሮቲን የሚባለው so proteins are biological molecules composed of carbon hydrogen oxygen and nitrogen ከሌሎች እንግዲህ ከካርቦሃይድሬት እና ከሊፒድ በተለየ ናይትሮጅን ይዟል ማለት ነው ፕሮቲን and sometimes contain phosphorus and sulfur release ይችላል አንዳንዴ also amino acids may have other formulas those in the protein invariably have the general formula RCH NH2COOH where C is carbon H is hydrogen N is nitrogen O is oxygen and R is a group varying in composition and structure is called ሳይድ ቻይን ስለዚህ አር የሚባለው ግሩፕ ነው ይሄ ኬሚካል የሆነ ፓርት ነው ወይም የኬሚስትሪ ፓርት ነው ጋይስ ስለዚህ እዚህ ጋር አሚኖ አሲድ ምንድነው ካል the building block of protein ነው ኦኬ the building block of what you call it protein ፋቲ አሲድ እና ግላይሴሮል ባንድ ላይ ሊፒድን መስራት ከቻሉ አሚኖ አሲድ ቻይን በመፍጠር ደግሞ ፕሮቲንን መስራት ይቻላል Proteins are biological molecules made up of amino acid monomer. Okay? Proteins are biological molecules made up of amino acid monomer. Alright? Monomer ነው amino acid. Polymer ነው protein. Alright? So እነዚህ ፕሮቲኖች ማለት ምንድናቸው ቆይ? They are one of the most abundant organic molecule ናቸው. The most abundant. ምን አይነት molecule? Organic. Like that of carbohydrate and lipid. A living system and have the widest range of functions of any macromolecule. እንግዲህ ሞለኪውሎች ማይክሮ እና ማክሮ ብለን በሁለት ከፍለናቸዋል በከፍተኛ ሁኔታ የሚያስፈልግና በዝቅተኛ መጠን የሚያስፈልግ ማክሮ and ማይክሮ ማክሮ በሰፊው የሚያስፈልግ ነው ማይክሮ ደግሞ በትንሹ የሚያስፈልግ ማለት ነው proteins can be structural regulatory contractical or protective ሊሆኑ ይችላሉ ምኖች ፕሮቲኖች ስትራክቸራል ሊሆን ይችላል ሬጉላቶሪ ሊሆን ይችላል ኮንትራክቲክል ሊሆን ይችላል or protective ሊሆን ይችላል ስራቸው ነው ፋንክሽናቸው ማለት ነው they could be toxin or enzymes ሊሆኑ ይችላሉ or they could be used in transportation storage and membranes እዚህ ዘርፍም ሊያገለግሉ ይችላሉ በትራንስፖርቴሽን ዘርፍ ሊያገለግሉ ይችላሉ በስቶሬጅ ዘርፍ ሊያገለግሉ ይችላሉ ወይም እንደ ሜምብሬን ሆነም ሊያገለግሉ ይችላሉ ወይም ደግሞ ኤንዛይሞች ሊሆኑ ይችላሉ ወይም ደግሞ ቶክሲንም ሊሆኑ ይችላሉ ማለት ነው A cell living system may contain thousands of protein each with a distinct function ሁሉም ሴሎች እንግዲህ ሊቪንግ ቲንግ ላይ ያሉ ሴሎች በሙሉ ምን አላቸው በሳውዘንድስ በሺዎች የሚቆጠሩ ፕሮቲኖች አሏቸው እያንዳንዱ ፕሮቲን ደግሞ ስፔሲፊክ የሆነ ወይም ዲስቲንክት የሆነ ፋንክሽን አላቸው ማለት ነው their structures like their function vary greatly even structureaቸው ሳይቀር ልክ እንደ ስራቸው የተለያየ ነው ማለት ነው ኦኬ ለምሳሌ ሞኖሳካሪያድ ላይ ካርቦሃይድሬት ውስጥ ማለት ነው ግሉኮስ ከጋላክቶስ እንዲሁም ከፍራክቶስ በምን ይለያል ብለናል በስትራክቸር አይደለ እንጂ ኬሚካል ፎርሙላቸው አንድ አይነት ነው አይዞመር ናቸው ብለናል እዚህ ጋር ምንም እንግዲህ ያሉት ፕሮቲኖች እንደ ፋንክሽናቸው ስትራክቸራቸውም የተለየ ነው
They are all, however, amino acid polymer arranged in a linear sequence, also refers to as peptide. እንግዲህ ሁሎችም የተሰሩት ግን ከምንድን ነው? ከአሚኖ አሲድ ነው። አሚኖ አሲድ ሊኒየር ሲኩዌንስ በሆነ ወይ አሬንጅ አድርገን የምንፈጥረው ነው። እነዚህ ሊኒየርሊ ሲኩዌንስ የሚሆኑ አሚኖ አሲዶች ደግሞ ፔፕታይድ ተብለው ይጠራሉ። ፔፕታይድ ሊንኬጅ እንለዋለን። ፔፕታይድ ሊንክ They are an extremely important class of macromolecules in living organisms. More than 50% of the dry mass of most cell is protein. እንግዲህ ህይወት አለው ነገር ላይ እጅግ በጣም አስፈላጊ የሚባሉ ማክሮሞለኪውሎች ናቸው ማለት ነው። እንደውም የሞተ ሴል እንኳን ቢኖር 50% የሚሆነው dry mass of that cell is protein. Protein rich food items include meat, cheese, milk, fish, bean and vegetable. እነዚህ እንግዲህ በምን የበለጸጉ ናቸው? በፕሮቲን ወይም በገንቢ ምግብ የበለጸጉ ናቸው ማለት ነው። ኦኬ ግን ሚት የምታስታውሱት ከሆነ ላይክ ሊፒድ ላይ አብረን ስንመድበው ነበረ። ግን እንደነገርኳችሁ እዛ ክፍል ላይ የምታስታውሱ ከሆነ ሚት ሊፒድ ውስጥ ሊመደብ የሚችለው ፋቱ ፓርት ነው ወይም ደግሞ ስብ የምንለው የስጋው ክፍል እንጂ ኖርማል ቀዩ ስጋ which is protein. So amino acid ምንድን ነው? አሚኖ አሲድ እንግዲህ the building block of protein ነው። the building block of protein ወይም ደግሞ the monomer of protein ነው። አሚኖ አሲድስ አር ሞኖመርስ ዛት ሜክ አፕ ፕሮቲን። ፕሮቲን ለመስራት የምንጠቀምባቸው ጥቃቅን የሆኑ ዩኒቶች ናቸው አሚኖ አሲድ ማለት። አሚኖ አሲድስ ሃቭ ዞስ ቲንግስ ምን አላቸው? ሴንትራል ካርበን አተም which is bonded to an amine group that is NH2 ምን አለው? ሴንትራል አተም አለው። ሴንትራል ካርበን አተም አለው። ይህ ካርበን አተም ከማን ጋራ ቦንድድ ሆኗል? ከአማይን ግሩፕ። አማይን ግሩፕ ማለት NH2 ነው። and carboxylic acid ግሩፕም አለው COOH ሊፒድ ላይ የምታስታውሱ ከሆነ carboxylic ግሩፕ and ሃይድሮጅን አተምም አለው ሃይድሮጅን አተም። ስለዚህ ሶስት ነገሮችን ይዟል። ሴንትራል ካርበን አተም አለው ከአማይን ግሩፕ ጋር አታች የሆነ ወይም ቦንድድ የሆነ carboxylic acid ግሩፕ አለው COH ማለት ነው and ሃይድሮጅን አተም አለው። ማን ሁሉ ያለው? አሚኖ አሲድ። The only way in which amino acids differ from each other is in the remaining fourth groups of atom bonded to the central carbon. Look, the only way in which amino acids differ from each other. አንደኛው ከአንደኛው የሚለይበት አሚኖ አሲድ እንግዲህ አንደኛው አሚኖ አሲድ ከሌላው አሚኖ አሲድ የሚለይበት በምንድን ነው ይላል? is in the remaining fourth groups of atom bonded to the central atom ወይም ካርበን አተም። አራተኛው ግሩፕ ኦፍ አተም ከሴንትራል ካርበን አተሙ ጋራ ቦንድ ፈጥሯል አልፈጠረም በሚለው አንደኛውን አሚኖ አሲድ ከሌላኛው አሚኖ አሲድ እንለየዋለን ማለት ነው። this is called R group ይባላል። R group 20 different amino acids occur in the proteins of living organisms all with different R group. እንግዲህ 20 የሚደርሱ አሚኖ አሲድ ግሩፖች አሉ። እነዚህ ሁሎችም ይለያያሉ። የሚለዩት በምንድነው? በአር ግሩፓቸው ነው። የአር ግሩፓቸው ከሴንትራል ካርበን አተሙ ጋራ ቦንድ ፈጥሯል አልፈጠረም በሚለው ማለት ነው። ኤግዛምፕል ኦፍ ሰም አሚኖ አሲድስ አር አልናይን፣ ቫልናይን፣ ላይሳይን ኤንድ አስፕሪቲክ አሲድ። እነዚህ የምን አይነቶች ናቸው? የአሚኖ አሲድ አይነቶች ናቸው። እነዚህ በአንድ ላይ ሆነው ምንን ይፈጥራሉ? ፕሮቲንን ይፈጥራሉ ማለት ነው። In the process of protein synthesis, amino acids join by covalent linkage forming a peptide bond that elongates further and form a polypeptide bond. Look, እንግዲህ አሚኖ አሲዶች አሉ በአንድ ላይ ሲያያዙ ኮቫለንት ሊንኬጅን ይፈጥራሉ። ይህ ምን ይባላል? ፔፕታይድ ቦንድ ይባላል። ፔፕታይድ ቦንድ ይሄ ሎንጌት ያደርግና ወደ ፖሊፔፕታይድ ቦንድ ያድጋል ማለት ነው። ፖሊፔፕታይድ ቦንድ። ስለዚህ ስለ ፔፕታይድ ቦንድ እያወራን ከሆነ we are just talking about amino acid ስለ አሚኖ አሲድ እያወራን ነው ማለት ነው። so እስቲ ይሄንን ኒውት ጀነራል ፎርሙላ ኦፍ አሚኖ አሲድ እንግዲህ እቺ R ማለት ምን ማለት ነች? this group varies in different amino acid it is known as the R group or the side chain. 20 የሚደርሱ አሚኖ አሲዶች የሚለያዩት እንግዲህ በእቺ በሳይድ ቻይኗ በአር ነው። የሁሎችም ይሄዎቹ ሁላ አራቸው የተለያየ ነው። የአላናይን አር ግሩፕ የተለያየ ነው። የቫላናይን አር ግሩፕ የተለያየ ነው። የላይሳይን ግሩፕ
ማን ነው አሚኖ አሲድ አር ግሩፑ የተለያየ ነው። የአስፓራቲክ አሲድ አር ግሩፑ የተለየ ነው። ከዛ በተጨማሪ ሴንትራል ካርበን አተም ማለት ይች ነች። ቅድም እዚህ ጋር የጠቀስነው ማለት ነው። ሴንትራል ካርበን አተም which is bonded to the amine group NH2 አማይን ግሩፕ NH2 ማለት ይሄ ነው። NH2 አንድ N ሁለት H ከዚህ ጋር ጆይን ያደረገ ማለት ነው። ከዛ ደግሞ ምን አለ ብለናል? ሃይድሮጅን አተም ብለናል። ሃይድሮጅን አተም ማለት ደግሞ ይሄ ነው። ኦልራይት። ስለዚህ ይሄ ፓርት ወይም እዚህ ጋር በሰማይ የተጠቀለመው አማይን ግሩፕ ይባላል። ይሄ ማለት ነው። ይኛውላት ሶሪ ይሄ አማይን ግሩፕ ይባላል። ይሄኛው ደግሞ ካርቦክሲሊክ ግሩፕ ማለት COOH ማለት ነው። COOH ካርቦክሲሊክ አሲድ ግሩፕ ኦልራይት። ስለዚህ እዚህ ጋር አንድ ምሳሌ ተሰጥቷል። ይህን ምሳሌ እዩት። NH2CHO ይሄ እንግዲህ ግላይሳይን ተብሎ የሚጠራ አሚኖ አሲድ ነው። አር ግሩፑ ምን ይሆነ? አር ግሩፑ ሃይድሮጅን የሆነ ማለት ነው። አር ግሩፕ ሃይድሮጅን የሆነ። እዚህ ጋር ሌሎች ምሳሌዎች አሉ። ለምሳሌ ቫላይን ማለት የስትራክቸር ነው። ቫላይን ላይሳይን ማለት ይሄ ነው። ኦኬ ላይሳይን እንደምታዩት ምኑ ነው እየተለየ የመጣው? አሁን H3N+ COO- እንግዲህ አዮን ፎርም ነው። ከዛ እዚህ ሰማያዊ ከለር ይሄ ሰማያዊ እዚህ ጋም ሰማያዊ እዚህ ጋም ሰማያዊ ይታያችኋል። ለምሳሌ CH3 ይላል። ይህ አር ግሩፕ ነው። እንደዚህ አይነት አር ግሩፕ ያለው ቫላይን ተብሎ ይጠራል። አር ግሩፑ ደግሞ CH2 NH3 ከሆነ ደግሞ ላይሳይን ይባላል። አሁንም አር ግሩፑ CH2COO ከሆነ ደግሞ አስፓራይት ተብሎ ይጠራል። አር ግሩፑ CH3 ከሆነ አላናይን ብለን እንጠራዋለን። ከዛ ውጭ ያለው ሌላው ተመሳሳይ ነው። ሁሉ እዩት COO- ሁሉም ተመሳሳይ ነው ከምኑ በስተቀር እታች በሰማያዊ ከለር ከተቀለመው ውጭ ማለት ነው። ስለዚህ እነዚህ ኤግዛምፕል ኦፍ አሚኖ አሲድ ናቸው። አሚኖ አሲድን በዙ የታየን ሌላው ፔፕታይድ ቦንድ ነው። ፔፕታይድ ቦንድ እንግዲህ አሚኖ አሲድን ለማያያዝ ወይም ጆይን ለማድረግ የምንጠቀምበት ነው። ኤች አሚኖ አሲድ is attached to another amino acid by the covalent bond በምን ቦንድ አለ? በኮቫላንት ቦንድ one loses hydroxyl or OH group from its carboxylic acid group while the other loses hydrogen atom from its amine group አንደኛው ምን ሉዝ ያደርጋል? ካርቦክሲሊክ አሲድ one loses hydroxyl group OH ሉዝ ያደርጋል። ከየት ነው ሉዝ የሚያደርገው ካል? ከካርቦክሲል አሲዱ ማለት ነው። ሎክ እዚህ ጋር ልምጣላችሁ። ካርቦክሲል ግሩፕ ማለት እንግዲህ COOH ነው። COOH ከCOOH ምኑን ሉዝ ያደርጋል? OH አይሆኑን ግሩፑን ሉዝ ያደርጋል። ሌላው ደግሞ ሃይድሮጅንን ከምኑ ከአማይን ግሩፕ አማይን ግሩፕ ላይ እዚህ ጋር እንግዲህ 3 ሃይድሮጅን ታያቸዋል። አንዱን ሉዝ ያደርጋል ማለት ነው። ይህ የሚደረገው ምን ለማድረግ ነው? ኮቫላንት ቦንድ ለመመስረት ነው። This leaves a carbon atoms of the first amino acid free to bond with the nitrogen atoms of the second. The link is called peptide bond ተብሎ ይጠራል። The oxygen and 2 hydrogen atom removed from the amino acid form a water molecule. Look እንዴት እንደሆነ እኔ እዚህ ጋር አሁን አሚኖ አሲድ ከአሚኖ አሲድ ጋር ጆይን ሲያደርግ የሚፈጠረው ነው። አንድ አሚኖ አሲድ ከሌላ አሚኖ አሲድ ጋር ጆይን ሲያደርግ ፔፕታይድ ቦንድ ይፈጠራል። ፔፕታይድ ቦንድ ወይም ደግሞ ኮቫላንት ቦንድ ማለት ነው። ሁለትና ከዛ በላይ የሆኑ አሚኖ አሲዶች በአንድ ላይ ሲቀላቀሉ ፕሮቲንን ፎርም ማድረግ ይችላሉ። ኦልራይት። ስለዚህ እዚህ ጋር አንድ አሚኖ አሲድ አለ፣ እዚህ ላይ ሌላ አሚኖ አሲድ አለ። እንደምታዩት እንግዲህ NH2 አለ፣ ይሄ አማይን ግሩፕ ማለት ነው። እዚህ ጋር አር ግሩፕ አለ፣ እዚህ ጋር ደግሞ ካርቦክሲሊክ አሲድ ግሩፕ አለ። አሁን አንደኛው አሚኖ አሲድ OH አይሆኑን ሉዝ ያደርጋል። OH ማለት ነው። OH ከየት ነው ሉዝ የሚያደርገው? ከCOH ወይም ከካርቦክሲሊክ አሲድ ግሩፑ ማለት ነው። ከዛ ግሩፕ OH ሉዝ ያደርጋል። አንደኛው አሚኖ አሲድ ደግሞ ሃይድሮጅኑን ሉዝ ያደርጋል። እንደምታዩት ይችን ሃይድሮጅኗን ከየት ነው ሉዝ የሚያደርጋት ካል
ከአማይን ግሩፕ ስለዚህ ሃይድሮጅን ወደዚህ መጣች፣ OH ከዚህ መጣች። ከዛስ ዋተር ተፈጠረ ማለት ነው። ዋተር ተፈጠረ። ስለዚህ ይህ ኮንደንሴሽን እንለዋለን ፕሮሰሱን፣ ዋተርን ሉዝ ማድረግ ወይም ዋተርን ማስወገድ ማለት ነው። ኤንድ ወደዚህ ስንመልሰው ደግሞ ሪቨርስ ስለሆነ ወደዚህ ስንመልሰው ሃይድሮላይሲስ ይባላል፣ ውሃ መጨመር ማለት ነው። ስለዚህ ይሁት አሁን CO ዳብል ቦንድ ነው NH። አሁን N ከስንት ሃይድሮጅን ጋር ነው ፔር ያደረገችው? ከአንድ ሃይድሮጅን ጋር። አንዷ ምን ስለሆነች? ስለወጣች እዚህ ጋር ዋተሩን ፎርም ለማድረግ። ካርበን ከስንት ኦክሲጅን ጋር ነው? ከአንድ ኦክሲጅን ጋር፣ ከዚች ጋር ማለት ነው። ቢኮዝ እዚህ ጋር ያሉ ነገሮች በሙሉ ተወግደዋል። እዚህ ጋር ከወግደው ዋተርን ፎርም ስላደረጉ ማለት ነው። ሌላው እንዳለ ነው። አር ግሩፕ ሁለቱም ላይ አለ። ስለዚህ መሀል ላይ የሚፈጠረው ይሄ ቦንድ ፔፕታይድ ቦንድ ብለን እንጠራዋለን። ፔፕታይድ ቦንድ ኢስ ኢኩቫለንት ቦንድ። ሶ ይሄ ፊገር ምንድነው? አሚኖ አሲድ ሊንክ ቱጌዘር ባይ ዘ ሉዝ ኦፍ ኤ ሞለኪውል ኦፍ ዋተር ቱ ፎርም ፔፕታይድ ቦንድ። ስለዚህ ፔፕታይድ ቦንድን ለመፍጠር ዋተር ሉዝ ማድረግ ያስፈልጋል። ዋተር ደግሞ የሚፈጠረው ከአንድ OH አዮን እና ከአንደኛው ደግሞ H አዮን ነው። H አዮኑ ከአሚኖ ከአሚኖ ግሩፑ ይመጣል። OH ደግሞ ከካርቦክሲሊክ አሲድ ግሩፑ ይመጣል ማለት ነው። ዳት ኢዝ ኢት። The new molecule which has been formed is made up of two linked amino acid and which is called dipeptide. ስለዚህ እንደምታዩት ዳይፔፕታይድ ማለት ከሁለት አሚኖ አሲድ የተፈጠረ ስለሆነ ዳይፔፕታይድ። ዳይ ማለት ሁለት ነው። እዚህ አንድ ስላለ ማለት ነው። Any numbers of extra amino acid could be added to the chain in a series of condensation reaction. ሪአክሽኑ ምንድነው ነው? ኮንደንሴሽን ሪአክሽን። ሁለት አሚኖ አሲዶች ጆይን አድርገው የሚፈጥሩ ፔፕታይድ ቦንድ ኮንደንሴሽን ሪአክሽን እንለዋለን። A molecule made up of many amino acid linked together by a peptide bond is called polypeptide. የተለያዩ ፔፕታይዶች በአንድ ላይ ወይም የተለያዩ ፔፕታይድ ቦንድ ያ ማለት ምን መሰላችሁ? የተለያዩ አሚኖ አሲዶች በአንድ ላይ ሆነው አሚኖ አሲድ ትልቅ የሆነ አሚኖ አሲድን ይፈጥራሉ አይደል? ያ ትልቁ አሚኖ አሲድ እንግዲህ ፕሮቲን ነው። ስለዚህ ብዙ ፔፕታይድ ቦንዶች ይኖራሉ። እነዛ ብዙ የሚባሉ ፔፕታይድ ቦንዶች ፖሊፔፕታይድ ይባላሉ። A complete protein molecules may contain just one polypeptide chain, or it may have two or more chains that interact with each other. Look, እዚህ ጋር ሐሳቡን ቀለል አድርጉት። የተለያዩ አሚኖ አሲዶች በአንድ ላይ ሆነው ምን ይፈጥራሉ ብለናል? ፕሮቲን። አሚኖ አሲዶች የሚያዙበት ቦንድ ፔፕታይድ ቦንድ ተብሎ ይጠራል። ሁለትና ከዛ በላይ የሆኑ አሚኖ አሲዶች ጆይን የሚያደርጉበት እንግዲህ ፔፕታይድ ቦንድ ብዙ ቦንድ ስለሆነ ፖሊፔፕታይድ እንለዋለን። ሁለት ብቻ ከሆነ ግን ዳይፔፕታይድ እንለዋለን። A complete protein molecules may contain just one polypeptide chain, or it may have two or more chains that interact with each other. መልካም። A living cell ribosomes are a site where amino acids are joined together to form a polypeptide. እንግዲህ ራይቦዘም የሚባል የሴል ክፍል ታውቃላችሁ። ራይቦዘም፣ ኢንዶፕላዝሚክ ሬቲኩለም፣ ጎልጂ አፓራተስ ምናምን የሚባሉ የሴል ክፍሎችን ተምራችኋል። ኦርጋኔል ይባላሉ። ከነዚህ ኦርጋኔሎች መካከል ራይቦዘም የሚባለው የሴል ክፍል ፕሮቲን ሰንተሳይዝ የሚደረግበት ነው። ያ ማለት አሚኖ አሲድ እርስ በርስ ጆይን የሚያደርግበትና ፖሊፔፕታይድ የሚፈጠርበት ክፍል ነው። And the reaction is controlled by enzyme. ሪአክሽኑ በኤንዛይም ነው ኮንትሮል የሚደረገው። Polypeptide can be broken down into amino acids by breaking the peptide bond. ፕሮቲን አለ፣ ትልቅ ፕሮቲን። ያን ፕሮቲን ወደ አሚኖ አሲድ ለመመለስ ደግሞ ብሬክዳውን መደረግ አለበት። ብሬክዳውን ሲደረግ ምን ይባላል? ሃይድሮላይሲስ ሪአክሽን። የቅድሙ ኮንደንሴሽን ሪአክሽን ነበር። የኮንደንሴሽን ሪአክሽን ተቃራኒው ደግሞ ሃይድሮላይሲስ ሪአክሽን involving the addition of water and happens naturally in the stomach and small intestine during digestion. በምግብ ፍጭት ጊዜ ናቹራሊ የሚፈጠር ነገር ነው። የት? ስሞል ኢንተስታይን ወይም ቀጭን አንጀትና ሆዳችን ላይ ማለት ነው። Here protein molecules in food are hydrolyzed into amino acid before being absorbed into the blood. Alright, protein molecule in food are hydrolyzed into amino acid before being absorbed into the blood. በብለድ ስትሪም ተመሳባቸው በፊት ወይም ወደ ደም ስራችን ከመግባታቸው በፊት መጀመሪያ ምን መቻል አለባቸው? ፕሮቲኖች ወደ አሚኖ አሲድ
መቀየር መቻል አለባቸው ወይም ደግሞ ወደ ሞኖመሩ ወይም ወደ ስሞለር ዩኒት መቀየር መቻል አለባቸው ማለት ነው። አለበለዚያ ግን ፕሮቲን ኮምፕሌክስ የሆነ ሞለኪውል ስለሆነ በደም ስራችን አብዞርብ ሊደረግ አይችልም። According to their shape, proteins can also be classified into በሻፓቸው ማለት ነው ግሎቡላር ፕሮቲን፣ fibrous protein ኦኬ ሁለት ናቸው ማለት ነው። ሁለት ናቸው። Globular protein are areas protein whose molecules curl up into a ball shape. ምን አይነት ሼፕ ያለው? ቦል እንደ ኳስ አይነት ቅርጽ ያለው such as ማዮግሎቢን ወይም ሄሞግሎቢን ሲባል ሰምታችሁ ታውቃላችሁ። ከዚህ ቀደም አውርተናል ስለ አይረን አዮን ስናወራ። አይረን እንግዲህ ደማችን ውስጥ ሆሞግሎቢን የሚባለውን እንትን ለመሙላት የሚያገለግል ነው ብለን ተምረናል። ኢንኦርጋኒክ አዮን ላይ ማለት ነው። ስለዚህ ቦል ሻፕ ካለው ዛት ኢዝ ግሎቡላር ፕሮቲን እንለዋለን። In living organism, protein may be found in a cell and other aqueous environment such as the blood, tissue fluid, and in the phylums of plant. Okay? Living organism ላይ እንግዲህ ፕሮቲን እንዴት ነው የሚገኘው ካል aqueous environment ላይ ብዙ ጊዜ ይገኛል። aqueous environment ማለት ፈሳሽ የሚበዛበት ለምሳሌ ደም ውስጥ ይገኛል። tissue fluid ላይ ይገኛል። ፕላንቶች ላይ ደግሞ ፋይለም ፋይለም እና ዛይለም የሚባል ነገር ተምራችኋል። ስለዚህ ፋይለም ላይ ይገኛል። So globular proteins usually curl up so that their non-polar hydrophobic R group points into the centers of the molecules away from their watery surrounding. Hydrophobic ማለት water hating ብለናል አይደል? ከዚህ ቀደም hydrophilic and hydrophobic. Water molecules are excluded from the centers of the folded protein molecules. Many globular proteins have a role in metabolic reaction. Their precise shape is the key to their functioning. Enzyme, hemoglobin, antibiotics are examples of globular protein. ስለዚህ ከዚህ ጋር መለየት ያለባችሁ ምንድነው ፖይንቱ? ግሎቡላር ፕሮቲን ማለት ቦል ሻፕ የሆኑ ፕሮቲኖች ናቸው። ለምሳሌ እንደ ማዮግሎቢን እና እንደ ሂሞግሎቢን አይነቶችን። ከማዮግሎቢን እና ሂሞግሎቢን በተጨማሪ ደግሞ ኤንዛይሞች፣ አንቲቦዲዎች ኦኬ እነዚህም ግሎቡላር ናቸው ማለት ነው። ኦልራይት ስለዚህ በዛው የተረዱ። ሌላኛውና ሁለተኛው ፋይብረስ ፕሮቲን ነው። ፋይብረስ ፕሮቲንስ አር protein molecules that do not coil up into a ball but form a long strand. ረጅም የሆኑ ኳስ የሆነ ቅርጽ ከመስራት ይልቅ ስትራንድ ነገር ሎንግ ስትራንድ ይፈጥራሉ። And fibrous proteins are not usually soluble in water and most have structural role. በውሃ ምን አይሉም? ሶሊብል አይደሉም። ምኖች ፋይብረስ የሆኑ ፕሮቲኖች ማለት ነው። ኦኬ ለምሳሌ keratin forms hair, nail and outer layers of the skin make up the structure waterproof. በውሃ እንግዲህ የማይሟሙ ስለሆኑ ካራቲን የሚባለው ፕሮቲን ጸጉራችንን፣ ጥፍራችንን እንዲሁም የቆዳችን የውጨኛውን ክፍል ለመስራት ያገለግላል ማለት ነው። ይህ ዋተር ፕሩፍ ነው። ቆዳችን ላይ ለምሳሌ ውሃ ቢያርፍ ወደ ውስጥ አይገባም። ኦኬ ቆዳችንን ሰርስሮ ውሃ ወደ ውስጥ ሊገባ አይችልም። ዋተር ፕሩፍ ነው። ጥፍራችን ላይ ውሃ ወደ ውስጥ ሊገባ አይችልም። ጸጉራችን ውስጥ ውሃ ሊገባ አይችልም። አንድ ዘለላ ጸጉር ነቅላችሁ ያቺ በውሃ ልትሟሟ ወይም በውሃ ልትበሰብስ አትችልም። ቢኮዝ ዋተር ፕሩፍ ስለሆነ ወይም በዋተር ሶሉብል ስላልሆነ ማለት ነው። Another example of fibrous protein is collagen, which is found in skin, tendon, cartilage, bone, teeth and the walls of the blood vessel. ሌላኛው እንግዲህ ፋይብረስ የሚባለው ኮላጅን የሚባለው የት ላይ ይገኛል ካል ስኪናችን ላይ ቆዳችን ላይ ይገኛል። ቴንዶን የሚባል ክፍል ላይ ይገኛል። ካርቲሌጅ አጥንት መሰል ነገር ነው። ቦን አጥንት ጥርስ ላይ and የብለድ ቬዝል ግድግዳ ላይ ይገኛል ማለት ነው። እነዚህ ፋይብረስ ፕሮቲን ይባላሉ። ኤኒዌይስ ሁለት አይነት ፕሮቲኖች አሉ በሸፓቸው ግሎቡላር ፕሮቲን እና ፋይብረስ ፕሮቲን። የመጨረሻ የምናየው ሜጀር ፋንክሽን ኦፍ ፕሮቲን ነው። ሜጀር ፋንክሽን ኦፍ ፕሮቲን የመጀመሪያው ስትራክቸራል ፕሮቲንስ አር ፋይብረስ ኤንድ ታፍ as well as insoluble in water። ስትራክቸራል ማለት
ለግንባታ ወይም ምን ልበላችሁ ላይክ ለምሳሌ ጥፍርን ለመስራት ሊሆን ይችላል፣ ፀጉርን ለመስራት ሊሆን ይችላል። ይሄ ምንድነው ቀንድ የሚባለውን ነገር ለመስራት ሊሆን ይችላል። እሱን ለመስራት እንጠቀማለን። እነዚህ እንግዲህ ፋይብረስ ኤንድ ታፍ ተብለው ይጠራሉ። በውሃ ይሟሙን ጋይስ። ዚያር ስትራክቸራል ኤለመንትስ ኦፍ ኮኔክቲቭ ቲሹ ኦኬ። ስትራክቸራል ኤለመንትስ ኦፍ ኮኔክቲቭ ቲሹ ቦን፣ ቴንዶን፣ ካርትሌጅ፣ ኔል፣ ሄር፣ ሆር እነዚህ ነገሮች የሚሰሩት በስትራክቸራል ፕሮቲን ነው። ኮሌጅን፣ ኤላስቲን ኤንድ ካራቲን አር ኤግዛምፕልስ ኦፍ ስትራክቸራል ፕሮቲንስ። ስለዚህ ስትራክቸራል ፕሮቲን ሆነው ያገለግላሉ። ሁለተኛ ኢንዛይሞች ናቸው። ፕሮቲኖች ማን ነው? ኢንዛይሞች ፕሮቲን ናቸው። ስለዚህ ኢንዛይሞችን ለመስራት ያገለግላል ፕሮቲን። እዚህ ጋር ፋይብረስ ብለናል። ኢንዛይሞች ደግሞ ግሉቡላር ፕሮቲን ናቸው። ዛት ሰርቭ አስ ባዮሎጂካል ካታሊስት። ባዮሎጂካል ካታሊስት ማለት ሪያክሽንን የሚያፋጥን ማለት ነው። ዘይ ካታላይዝ ሜታቦሊክ ሪያክሽን ባይ ላወሪንግ ዲ አክቲቬሽን ኢነርጂ ዊች ኢንክሪዝ ዘ ሪያክሽን ሬት። ምኑን ላወር በማድረግ አክቲቬሽን ኢነርጂውን ላወር በማድረግ ኤንድ ሪያክሽን ሬቱን ደግሞ በማፋጠን በሜታቦሊክ ሪያክሽን ላይ ከፍተኛውን አስተዋጽኦ ያበረክታሉ። ምኖች? ኢንዛይሞች። ኢንዛይሞች ከምን እንደሚሰሩት ከፕሮቲን። ፕሮቲን ኢንዛይምስ ኢንክሉድ ዲኤንኤ ፖሊመራይዝ፣ ላይዞዘምስ፣ ናይትሮጂኒየስ ኤንድ ሊፓስ። እነዚህ ምንድን ናቸው? ዴያር ኢንዛይም። ምን አይነት ኢንዛይም? ፕሮቲን ኢንዛይም። የእነዚህ ኢንዛይም አገልግሎት ምንድን ነው ካል በሜታቦሊክ ሪያክሽን ጊዜ እንደ ካታሊስቱን ያገለግላሉ እንላለን። ሶስተኛ ሆርሞን። ሆርሞኖች ፕሮቲን ናቸው ጋይስ። ሆርሞንስ አር polypeptide that are made up of a long chains of linked amino acid. They play a crucial role in the regulations of the body's physiological process, which include reproduction, growth and development, electrolyte balance, sleep and so on. ሰውነታችን ውስጥ ከአእምሯችን ቀጥሎ ከፍተኛውን ስራ የሚሰራው that is ሆርሞን ነው። ሆርሞን ለምሳሌ ከሪፕሮዳክሽን ጋር ወይም ከስርዓተ ውልደት ጋር ብታው ሆርሞን ከፍተኛ ስራውን ይሰራል። ለምሳሌ ሴቶች እንቁላል እንዲያመርቱ ሊሆን ይችላል። ሴቶች የወር አበባቸው እንዲመጣ እንዲቆም ሊሆን ይችላል። እርግዝና እንዲፈጠር ሊሆን ይችላል። ይህ ሆርሞናል ነው። በሆርሞን ነው እያንዳንዱ ነገር የሚቆጣጠር። ኢቭን ላብ እንዲያልበን፣ ምራቅ እንድናመነጭ ኤቭሪቲንግ ሆርሞናል ነው ጋይስ። ግሮዝ ኤንድ ዴቨሎፕመንት እድገት ለምሳሌ የእድገት ሆርሞን የሚባል አለ። አንዳንድ ሰው አጭር የሚሆነው የእድገት ሆርሞኑ አነስተኛ ሲሆን፣ አንዳንድ ሰው ረጅም የሚሆነው ደግሞ የእድገት ሆርሞኑ ከፍተኛ ሲሆን። ስሊፕ የምትወስዱ ለምሳሌ እንቅልፍ ሆርሞናችን በትክክል የማይሰራ ከሆነ እንቅልፍ አይወስደንም፣ ወይም ሆርሞናችን ትክክል ካልሆነ ደግሞ እንደተኛም በዛው እንቀራለን። ግሮዝ ሆርሞን GH and follicle stimulating hormones are the two examples of hormones. ፎሊክል ስቲሙሌቲንግ ሆርሞን ማለት ሴቶች ላይ ነው የሚገኘው። ይሄ የሴቶችን ፎሊክል የሚያነቃቃ ነው፣ እንቁላል እንዲያመርቱ ማለት ነው። ግሮዝ ሆርሞን ደግሞ እንድናድግ የሚያደርግ የሆርሞን አይነት ነው። ስለዚህ ሆርሞን ኢዝ ፕሮቲን። ሶ ለሆርሞን መስሪያነት ያገለግላል ፕሮቲን ማለት ነው። ሌላኛው ሪስፓይሬቶሪ respiratory pigments are a globular protein pigments that are typically water soluble. ምን አይነት ነው? water soluble ነው። ማዮግሎቢን ወይም ደግሞ ሄሞግሎቢን የምንለው which provide oxygen to the working muscle and hemoglobin which transport blood to all the tissues and organs via the blood is the two example. ምንድናቸው እነዚህ? respiratory pigments ይባላሉ። ፒግመንት ማና ማን? ማዮግሎቢን እና ሄሞግሎቢን። ማዮግሎቢን ምንን ይዞ ይሄዳል? ኦክሲጅንን። ሄሞግሎቢን ደግሞ ምን ይዞ ይሄዳል? ብለድን። ግን ብለድ ምን በውስጡ ይዟል? ኦክሲጅንን ማለት ነው። እነዚህ እንግዲህ ሪስፓራቶሪ ወይም ስርዓተ የደምን ሽርሽሪት ውስጥ ያሉ ናቸው ማለት ነው። የደምን ሽርሽሪት ውስጥ። ሌላው ትራንስፖርት ፕሮቲን ይባላል። are cell membrane structure components. They create a channel in the plasma membrane to transport specific molecules within the cell. ሴል ውስጥ እንግዲህ ትራንስፖርቴሽን ስላለ እሱን ለመስራት ፕሮቲን ያስፈልጋል። Some of them are also found in an animal blood and lymph. Serum albumin, which transport hyamine and fatty acid. Channel protein and care proteins are examples of
ትራንስፖርት ቻይን ለትራንስፖርቴሽን ለምሳሌ ሃይሚን እና ፋቲ አሲድን ትራንስፖርት ለማድረግ ወይም የተለያዩ ሞኖመሮችን በብለድ ስትሪማችን አብዞርብ ይደረጋሉ አይደል? እነሱን ትራንስፖርት ለማድረግ ፕሮቲን ኢዝ ኢምፖርታንት። ሌላው ሞተር ፕሮቲን ነው። ሞተር ፕሮቲንስ አር ኢንቮልቭድ ኢን ደ መስል ኮንትራክሽንስ ኤንድ ሪላክሽን ወይም መስል ሙቭመንት። ለምሳሌ አክቲን፣ ማዮሲን፣ ኪነሲን ኤንድ ዳይኒን አር ኦል ኮምፖነንትስ። ምን ላይ ማለት ነው? መስል እንግዲህ ሪላክስ ኤንድ ኮንትራክት በማድረግ ሙቭመንት ይፈጠራል። እሱ እንዲሆን ሞተር የሚባል የፕሮቲን ዘርፍ ያስፈልጋል እያለ ነው። ሰባተኛ ስቶሬጅ ፕሮቲን ኤንሲኤል thus protein serve as storage reservoirs for amino acids and metal ion. They can be found in egg, seed and pulse. ለምን ያገለግላል? ለስቶሬጅ። ምንን ስቶር ለማድረግ? አሚኖ አሲድ እና ሜታል አዮን። ለምሳሌ ካርቦሃይድሬት ላይ የምታስታውሱ ሆነ ስቶሬጅ ፕላንት ላይ ለምሳሌ ስታርች የሚባል ነገር አለ። ስታርች ማለት ግሉኮስ ስቶር የሚደረግበት ማለት ነው። ልክ እንደዛ አሁን ላዚም ፕሮቲን አሚኖ አሲድን ስቶር ለማድረግ እንዲሁም ሜታል አዮንን ስቶር ለማድረግ ያማት ለምሳሌ ኤግ ላይ፣ ሲድ ላይ እንዲሁም ፐልስ ላይ ስቶር ለማድረግ አሚኖ አሲድን እንጠቀምበታለን። ኤግዛምፕል ስናይ ፋሪቲን፣ ኦቫል ቡኒም ኤንድ ካሳይን አር ኤግዛምፕልስ ኦፍ ስቶሬጅ ፕሮቲን ተብለው ይጠራሉ። የመጨረሻው ቶክሲን ነው። ቶክሲን ባክቴሪያ አር the most common producers of this protein. ባክቴሪያዎች ናቸው ይሄንን ፕሮቲን የሚሰሩት። ዲፍቴሪያ ቶክሲን፣ ሲዶሞኒያ ኤክሶቶክሲን and ribosome interacting proteins are among them. They cause cytotoxicities. They aid bacteria in attacking and killing their host organism. እነዚህ የሚመረቱት እንግዲህ ፕሮቲኑ ነው፣ በባክቴሪያዎች ነው የሚመረቱት። እነዚህ ቶክሲክ ናቸው፣ ጎጂ ናቸው። ስለዚህ ባክቴሪያዎች እነዚህን ያመርቱና ሆስት ኦርጋኒዝሙን ያጠቃሉ። ለምሳሌ ባክቴሪያ ሰውነታችን ውስጥ ቢኖር ያ ባክቴሪያ እኛን ሊያጠቃን የሚችል ፕሮቲን በማመንጨት ነው። ምን አይነት ፕሮቲን ካል? ቶክሲን የሆነ ፕሮቲን በማመንጨት ማለት ነው። ስለዚህ የፕሮቲን ፋንክሽን ወይም አገልግሎት አጠቃላይ ይህን ይመስላል፣ 8 የሚደርሱ ማለት ነው። መልካም እንግዲህ የዛሬው ክላስ ይህን ይመስል ነበረ። በሚቀጥለው አንድ የመጨረሻ ቶፒክ ይቀረናል፣ ኒኩሊክ አሲድ የሚል ማለት ነው። በፓርት 6 የምናይ ይሆናል። እስከዛው ድረስ በያላችሁበት ሰላማችሁ ይብዛ። መልካም ጊዜ። ባባይ